خش مارا يا خش فدا كبرين كبر خنا ما جاب غدا ارا خش مارا يا خش فدا كبرين كبر خنا ما جاب غدا አርሳዳዎች አኔ ፈልሎ ምፍታ አባላለሁ ያበከይ ቀበሌ ያበከይ ቀበሌ የግብርና ባለሙያተኛ ነኝ። በዛሬው ዕለት የተፈጥሮ ማዳበሪያ በፈርሚ ኮምፖስት ምን ስራ አለ? እነዚህ ፈርሚ ኮምፖስት ምንድነው ስትሉ ከትል የሚገኝ የተለያየ ቁሳቁሶች እጽዋቶች የተለያየ በጓሮአችን የሚወጡ የነበሩ ሰተናቸው ማዳበራ የሚተካ ኮምፖስት የሚያወጣልን ትል ነው። እናንተ ከዚህ በፊት ያላያችሁት በመሆኑ አሁን በዛሬው ዕለት ባርሳደር ውጅራ ጓሮ የተሰራ ምርጥ የማዳበሪያ ቨርሚ ኮምፖስት አለ። ተከታተሉን ፈልጋለሁ። አመሰግናለሁ። ሰላም ነው ምን እየሰራ ነው? አሁን ኮምፖስት የቀለብ ዝግጅት ያሰባሰብኩ ነው። እኛም ደግሞ አሁን ለማስፋፋት ብዙ አርሳድሮችን ፍላጎት ስላሳየ የቨርሚ ኮምፖስት ስራውን ለማየትና ዝግጁ ለመሆን ለመጎብኘት ነው የመጣሁት። የትኛው ደረጃ እንዳለ ሌላ ቀበሌም ተወስቶ ተስፋፍቶ ስለምንሰራው ለማየት እንሄዳ ፈቃደኛ ነኝ እንግባ። እሺ ከዚህ በፊት የማዳበሪያ ተሞክሮን እስኪ ገለጽልኝ። ማዳበሪያ ጥቅሙ በጣም ትንሽ ነበር። ውድነቱ ደግሞ በጣም ነው። ምናገኘው ምርት ቀመስ ቀመስ ስለምናረጋው መሬቱ ላይ ጥቅም ባናገኘው አሁን ያገኘ በጣም መለስተኛ ሆኖብን ተቸግረን ነበር። አንድም ለምን ማዳበራ አሲዳማ መጣብን መሬት የመቃጠል ባህል አንጥቷል። በሁለተኛ ደረጃ ደግሞ ምርት ባይሰጥም በጣም ተቸግረን ነበር። አሁን በገነ ኩም ሰመከኝ ጥቅም ማግኘት ጀምረናል። አዎ አንተም እንዳልከኝ ሁሉ ያፈር ለምነት ያሳጣል። ኬሚካል ነው እና ኢኮኖሚም የሚነካ ነው። ጋሽ ውጅራ ጥሩ ነው። ቨርሚ ኮምፖስት መስራት የምንችለው ምን ምንድነው የምንጠቀመው? ከዛም በኋላ እስኪ የተሰራም ካለ ከኋላ የተሰራም ካለ እናያዋለን። አሁን ግን ምን ምንድነው የሚያስፈልገው? የምንጠቀምባቸው ቨርሚ ኮምፖስት የሚመገቡት ምግብ ምን ምን አይነት ምግቦች ናቸው የሚመገቡት? የማይመገቡትም ካለ ምን ምን ናቸው ያላስፈልገው የማያስፈልጉት? የሚያስፈልጉትስ ምን አይነት ናቸው? እስኪ ግለጹልኝ። ጠየቀኝ ጥያቄ መሰረት በአንደኛ ደረጃ ፍግንም እቺ የባዝራ ፍግንም የሚያስፈልገው፣ ከዛ ቀጥሎ ደግሞ ይሄው ገለባ፣ ቀጥሎ ደግሞ የኮሶ ቅጠሉ፣ ይሄው የአካባቢ ጥራጊ፣ በሶስተኛ ደረጃ ይሄው አፈር የተወሰነ፣ ይሄው የኮባ ቅጠል ያስፈልጋል። ይሄው ወረቀት በአካባቢ ማንም የሚጣል ወረቀት ነው ተበጣጥሶ ያስፈልጋል። ከዛ ቀጥሎ ደግሞ ውሃና እነዚህ ሁሉ ክምችቶች አዘጋጅተን አደባልቀን በውሃ በጥብጠን ወደ ኮምፖስቶቹን እንሰጣለን። ጥሩ የነገርከኝ ሁሉ አዘጋጅተሃል፣ ጥሩ ነገር ነው። ሌላም በአካባቢ የሚገኙ መበስበስ የሚችሉ ሁሉ ይጨምራል። ይሄን ብቻም አይደለም፣ የተለያዩ እንትኖች አሉ፣ እነሱም እንጨምራለን። ግን በዚሁ አሁን ያርሳድራችን ስናስተምር የማያካትቱ ነገሮች አሉ፣ የማይጨመሩ የማይበሰብሱ ለትሎች ምግብ ለቨርሚ ኮምፖስትም የማይሆን የትሎች ምግብ የማይሆን አለ። እነሱም የባህር ዛፍ ቅጠል አይሆንም፣ አይመከርም። የቀርከሃ ቅጠልም አይመከርም። በተጨማሪም የጽድ ቅጠልም አይጨመርም። እነዚህ ያው ለትሎቹ ወይም ለቨርሚ ኮምፖስትም አይቀናበርም፣ አይሆንም። እነዚህ የሶስታቸው ማለት ነው። በተረፈ አጠቃላይ በአካባቢያችን ያሉት ጥራጊዎች፣ የቤት ውስጥ ጥራጊ ካርቶኖች፣
ወረቀቶች አረንጓዴ ነገሮች ኮሶዎች ታየ የሚበሰብሱ የሚችሉ ያፈር ለምነትን የሚያመጡ ሁሉ ኮምፖስት አድርጎ ይሄን አቀነባብሮ በውሃ አለውሶ እነዚህን የተለያዩ እንትኖች ቆራርጦ ነው መጨመር ያለበት እንዲበላላቸው ተባይነታቸው እንዲጨመር ሁሉንም መቀጥቀጥና መክተፍ ያስፈልጋል ከጥፎ የነሱ አመጋገብ ዝግጁ አድርጎ ያው ሰብስቦ በሳጤናቸውን ያው እንደ ምግብ መጨመር ያስፈልጋል አስፈልጉ የንቃር የኮምቦሳታ ዛታ አትዋውጭኩይ አይጠርቅኸማ አሰሰው ይቡ ባይት ጎዳኸማ አሰሰው ይቡ በሰንስንት ቀን ይጨመራል በሰንስ ዛም ያርጂ ከፋች ያርጂንታነ ይካነሰን ኸማ ያርጂንታነ ይቡ ቀለባነቀ ኸማ ያርጂንታነ ይቡ ኦም ባለቤት ያለ ፍቀሽፈሉ ውሃ ያስፈልጓል ውሃ በሱስስ ቀን እንትን ተብሎ ተከፍተ ታይቶ ይሰጣዋል እንደሞ እንዳይደር እንዳለ ውሃው ማዋህጃ ውሃ ብዛት ያስፈልጋል ነው ያለች ወይዘሮ ማህዲያ የረሳነው ነገር ያስተዋሱን ነገር አንድ ነገር አለ የውሃ ፍጆታ ነው ውሃ እነዚህ ቨርሚም ኮምፖስት ሲሰራ አጠቃላይም የተሰበሰበው ቨርሚም ኮምፖስት የሚበሉት ነገር ሲዘጋጅ የተለያዩ ነገሮች ይመጡና ከተቆራረጠ በኋላ ውሃ ያስፈልጋል ከ60 እስከ 70% ያክሉ እርጥበት ያስፈልጋል ሞይስቸር እርጥበት ያስፈልጋል እርጥበቱን ያው በየጊዜ ተከፍቶም ተከፍቶ ይታያል ያ ስለሆነ የቨርሚ ኮምፖስት ሲዘጋጅ ብዙ ጊዜ ውሃ እንዳይደርቅበት ያስፈልጋል ውሃ ከደረቀበት ውስጥ መጓጓዣ መንገድ አይኖረውም መጓጓዣው ይዘጋበታል ከደረቀን ደግሞ ትሎቹም የሚሞቱ ስለሆነ አብዛኛውን ጊዜ ውሃ በየጊዜ በየሳምንቱ በየ15 ቀኑ ተከፍቶ እየታየ እርጥበቱን እየተለካ በእጅም እየነካ ያያቸው እርጥበት ከሌለው ያው ስለሚበላሽብን በየጊዜ ውሃ ታይቶ መጀመሪያም ተቀነባብሮን ሲገባ ውሃ ይጨመራል ከተጨመረም በኋላ በህይወታቸው በኑሮ ውህዳቸው ውሃ ያስፈልጋቸዋል ያ ስለሆነ በየጊዜ ተከፍቶ እየታየ ውሃ እየተጨመረ ይሄዳል ማለት ነው አሁን ወዴት ነው ምን ቀረናል ምን መስራት አለብን ቅና የነዚህ ሁሉ ማዋቀሩ ቤት ነው የሚሰራው ከቤቱ ቀጥሎ ደግሞ ገንዳ ነው የሚሰራለት ማስቀመጫ የትሎቹን ማስቀመጫ ገንዳ ይሰራል ገንዳ ከመሬቱ ከፍታ 50 ሴንቲሜትር ከዛ ቀጥሎ 70 ሴንቲሜትር ገንዳው ዝግጅት የቤቱን ስፋት ደግሞ ሰዎችን በቻለልክ ስፋት ሰላለካል አራት አራት ቤቶች መስራት ይችላል ስፋት ቤት ልስራካ ቀጥሎ ደግሞ ይሄ ገንዳ ላስቲክ ወጠራ ያ እንትሩ ከተመተሩ ከተዘጋጀ በኋላ ርብራብ ያስፈልጋል መቀመጫ ለምን መሬቱ ላይ እንዳንዘፋዘ ከርብራቡ ላይ ሸራ ተወጥሮ ይሄ ሁሉ ተቀላቀለ ምግቡ እንዳለ በሸራው ላይ ነው የሚጨመረው ቀጥሎ ትል ከሌላ ቦታ ፈልገ ያው ከሌላ ከሚያገኙ ታሳደው ፈልገ አንተ ተጨምራለህ ማለት ነው ዳሹጅራ አቤት ጥሩ ነው ማደራያቸው መኖሪያቸው ማሰራሩ ነግራናል የቤቱ አሰራርና የቨርሚ ኮምፖስት የትሎቹ ማደሪያ ከፍታውም ነግራናል ስፋቱም ነግራናል አሁን ደግሞ ያው ምግባቸው እንዴት ነው የሚዘጋጀው አዘገጃጀቱ የምግባቸው አዘገጃጀት ቨርሚ ኮምፖስት የሚመገቡት ምግብ አዘገጃጀቱ እስኪ እየደባለቅ ብታሳየን ሰራው እንዴት እንደሆነ አሁን ላሳየህ ይሄ ወረቀቱ እንደዚህ ነው እንትን ይባለው ይሄ ገለባው ደግሞ እንደዚህ ይደረጋል ቀጥሎ ደግሞ ይሄ ቅጠላ ቅጠል እንደዚህ ነው ይሄ እንደዚህ የተቆራረጠ ነው የሚጨመረው ይሄ ቅጠላ ቅጠል ይሄ ደግሞ ኮባ የንሰት ኮባ እንደዚህ ነው የሚቆረጠው የንሰት ኮባ እንደዚህ ተቆርጦ ከራሱ ጋር ያው እንደዚህ ይገባለቀ ይሄ የኮሶ ደግሞ እንትን እንደዚህ ታሻል
እንደዚ ተደርቆ እንደዚ ዋህድና ዋ በላዩ ላይ ያው እሱ እንደዚ ነው ተፈሰው እንደዚ ነው እናዘጋጀው የተባበረ ዘይኔ ያው እንደዚ ተጨምሮ እንደዚ ያዋህደ አሁን ያው ካሽውጅራ አቤት እንደዚሁ ስታብላሉ የምትጠብቁት ነገር ያ በጀመራ የተነጋገርናቸው ጠጠር ነገር ድንጋይ ነገር ባህር ዛፍ ነገር ጽድ ነገር ይሄ ጠርከሃ ገለባ ነገር ከገቡ ያው እነሱ አይመገቡትም ያ ስለሆነ ይቸግራቸዋል በደንብ አድርጋችሁ ለቅማችሁ እንድታወጡላቸው እመክራችኋለሁ ስራው ያለቀ ነው እንደዚህ ነው በመብላልተ ነው ጨርሰንለታል ካሹጅራ አሁን ያው ምግብ አዘጋጀ ነው ወዴት ነው የምወስደው ቀጣዩ ምንድነው አሁን የጠየቀኝ ጥያቄ ካም በኋላ ያለ ስራ ቀላል ነው አሁን ምግቡን ይዘን ወደ ገንዳ መውሰድ ነው እና አብረን እንሰራለን አሁን የቀረብን የመጨረሻው ትሎቹን አንጥቶ መጨመርና ከዛ በኋላ በስንት ቀኑ ነው ውሃ የሚጨመረው የሚለው ነገር ነው እንደገና ምግብም ደግሞ አሁን ተቀረው ምግብ መቼ ነው የሚጨመርላቸው የሚለው ነገር ነው የቀረኝ ማለት ነው እንደዚህ ገንዳው ላይ ምግብ ከተጨመረ በኋላ ትሉ የተዘጋጀው ነገር ስላለ አሁን አግብቶ መጨመር ነው አዎ ወደ ትሉ ለመጨመር እንሄዳለን ማለት ነው አዎ እንጀምራን እንጨምር መጀመሪያ አሁን ትላልኛ ያለከው ወደ ይሄኛው ነው ይሄው ይሄ ነው ዘውስቶ በአዘጋጅ ምግብ ላይ መጨመር ነው ጥሩ ቨርሚ ኮምፖስት የሚያመርትልን ትል አሳይታኝ አግኝተናል አሁን ደግሞ መጀመሪያ ባዘጋጀ ነው ምግብ ላይ ያው አዲስ ስለሆነ ወደዛ ወስተን መጨመር እንችላለን ማለት ነው የተዘጋጀላቸው ቦታ ወስተን መጨመር እንችላለን ማለት ነው አ እሺ አሁን ከዛን ስተን አምጥተና ይሄው እንዴት እንደሚጨመር አብረን እንይ ይሄው እንደዚህ ነው የሚጨመረው የምግብ አቀላቀል ከተጨረሰ በኋላ ያው አሁን ትሎቹ እንደዚህ ተቀላቅለው አይጎዱ ማለት ነው አትዮችን ዘርግተን እንታነሳው ስታነሳ ከዛ በኋላ ያው አምጥተን ምግቦች እንደዚህ ነው የሚጨመረው ይሄ እንዳለ ይሞላል ሳቴኑ እንዳለ ለቀጣይ ይሞላል ማለት ነው ይሞላል ከጎን ጎን እንዳለ አምጥቼ ክምሩን ሞልቼ ይጨመራል ችራው ሰብ ችራው ይብር ጣይ ታይሽርቦ ጥራሪ ሰቦ ይኻይሽኑ ጣይ ተይሰፎ ደን ያሩ እሺ አሁን ሳለቹ ፀሐይ አይወዱ ጥላ ይፈልጋሉ ደሞ እርጥበት ፈልጎ ወደ ታች ይወርዳሉ ብላ ላይ ተናገረቹ ጋሽፉጅራ አሁን ትሎቹ እንዲራቡ ትሎቱ ምግብ መጨመር አለብን እሺ ጋሽፈሉ እኛ ምል ምግቡን ትሎቱ መጨመር ውሃ ትሎቱ መጨመር ኮምፖስን ብዛት ማግኘት እንችላለን እንደካደምን ማግኘት እንችላለን ጋሽፉጅራ አቤት አሁን ይሄ ምግብ ይበቃቸዋል ማለት ነው ወይ አይደለም ከ15 ቀን በኋላ አዘጋጅ እንደዚህ አዘጋጅተን ተጨምራለን ኮምፖስን ምታገኘው ኮር በኋላ በየ 15 15 ቀኑ ሙሉ ሙሉ ሳጥኑን ሞልተን ሞልተን ምግብ እንሰጣቸዋለን ግን በወሩን ኮምፖስቱ ይሰጡናል ማለት ነው ይሰጡናል ኮር በኋላ ደግሞ ከጎን አዘጋጅተን ወደ ጎን እንደሚሄዱ ታዘጋጃለን የሚሸፈነው ዶሮዎችን አውፋቶችን እንዳይበሉ ፀሐይ ደግሞ ገብቶ እንዳይጎዳው ለመከላከያ ነው ይሄ ነገር የሚሰራው እሺ እኔ አሁን ማምረት የጀመርኩም ብዙ ጊዜ ነው ከ5 አመት ወደ 6 አመት ይዣለሁ የመሬቴን በጣም ተጠቅሜበታለሁ የገቢ ምንጭም ፈጥሮልኛል በመጀመሪያ መሬት በጣም ያዳብላል መሬት ደግሞ ስጦታ በደንብ ይሰጣል ግብስ ምናምን ራሱ ከዛኛ ነገር በጣም ሁለተኛ ደረጃ ደግሞ የለመሬት የትውልዴን ማስቀመጥ ይችላል በዚያ ማካይነት እሺ መደበራ አሁን መግዛት ተታችሁታል ማለት ነው በዚህ መጠቅን ጀመራችሁ ማለት ነው አረ በደንብ እንደውም እኔ አሁን ካም በኋላ ያቀድኩት እቅዴ የማዳበሪያ የሚባል ነገር ማግባት ትቼ ሙሉ ለሙሉ በዚህ እጠቀማለሁ የሚል ዝግጅት ታዘጋጅቻለሁ አረ ለፈሽማረ የፈሽፈዳ ከብሬን ከብርከና ማዚያ በጓዳ ሌላው ደግሞ ምንግር ነገር ጋሽፈሉ ከኔ አልፈው ጎረቤቴን ልምድ አካፍያለሁ እስከ 9 ጓደኞቼ አሳትፋለሁ
لمن يمارباتك كمون بمايت نسوم عملت قبله وتعال. تتكلم كاو من أكل من نجار تيجي فلي قالوين. أون تيجي تيجي كونجو تيجي نو. إيهن بمجمره بيزو تتكلم عنه. تلانت كان برا نوري أشاشي قالو. مارابرا راسو مجزات تان كان نشالو. غوريفيت راسو تصادف بزارج ألفو كل اللي مراسو شجالو. ورابي شامل مل وستوال. شيا تقدر قالو. كيلو أمس ما تبغى رساب أدركو شيء إلا شو الله كاشوجرا أبيت مزاري وسراتين بتعمل يا مثلاً كن قايتشو يسات تشون يتمرتن وقت مبغارو قايتشو بسراون تموكرو قايتشون يا سايا تشون ودليلة أرصاد روتشون من ناس فاوزيون النانتم بتعمل نامس قلنا هنيدك معهون ودليلة المات ودين ودليلة أرصاد رم بندزوا ينت سراسلا مهيد أمسكنا شو الله شو አጠቃላይ የጽዋቶች የተለያዩ አጽዋቶች በማደባላለቅ ያው ካዋህድ ነው በኋላ ለአንድ ለ15 ቀን በተዘጋጀው ገንዳ ገንዳም ስናዘጋጅ በሁለት አይነት መልኩ እናዘጋጃለን አንደኛ በጣውላ ሊሆን ይችላል ሁለተኛ ደግሞ በሻራ ሊሆን ይችላል ከፍታው 5 ሳንቲሜትር ርዝመቱ ደግሞ 2 ሜትር የሆነ ገንዳ ይዘጋጃል ከዛ በማዘጋጀት እነዚህን የተቀላቀሉ እጽዋቶችን አንድ ላይ ውሃ በማላወስ ይጨመራል ተጨምሮን ደግሞ ለ15 ቀን በዛው ጋር ከተቀመጠ በኋላ ትሎችን በመጨመር የመመገብ ስራ እንሰራለን ከዛ በመቀጠል ያው ትሎቹን የማይፈልጉት ነገሮች አሉ ጨረር እንዳይገባ አራት በአራት የሆነ ቤት በሳር ቤት መሆን ይችላል በቆርቆሮ መስራት ይቻላል ከዛ በመቀጠል ደግሞ እነዚህ የተቀነባበሩ ትሎችን አንድ ላይ በማደባለቅ ይቀመጥላቸዋል ከዛ በየሳምንቱ በየ15ቱ እየታየ ውሃ እየተጨመረ እየታየ በ45 ቀን ነው እስከ 50 ቀን በመጠበቅ ደግሞ ኮምፖስቱ እየወጣ ሌላ ተጨማሪ ኮምፖስትን የሚያመርቱ ጽዋቶችን ጎን ለጎን እየተጨመረ ይቆያል ማለት ነው በመጨረሻም ማስተላለፋ መልክት ቢኖር ምርታና ምርታማነት ለመጨመር ኮምፖስትን በጓሯችሁ ተጠቅማችሁ በስፋት እያመረታችሁ ለሌላም ለጎረቤትም እያሰማራችሁ ምርትና ምርታማነት ከፍ ተደርጎ አስተላልፋለሁ አመሰግናለሁ ቻው አረ ለከሽማራ የከሽፈዳ ከብሬን ከብርከና